በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። መዝሙረ ዳዊት 141 በቃሌ ወደ እግዚአብሔር ጮኸው፣ በቃሌ ወደ እግዚአብሔር ለመነው። ልመናዬ በፊቴ ያፈሳለሁ፣ መከራዬን በፊቴ እናገራለሁ። ነፍሴ በውስጤ ባለቀች ጊዜ መንገዴን አወቀው። በምሄድባት በዛች መንገድ ወጥመድን ሰውርብኝ። ወደ ቀኝ ተመለከተሁ አየሁም፣ የሚያውቀኝም አጣሁ። መሸሸጊያም የለኝም። ስለ ነፍሴ የሚመራመር የለም። አቤቱ ወደ አንተ ጮኸው፣ አንተ ተስፋዬ ነህ። በሕያዋን ምድር አንተ እድል ፈንታዬ ነህ አለው። እጅግ ተቸግሬያለሁና ወደ ልመናዬ አድምጥ። በርትተውብኛልና ከሚያሳድዱኝ አድነኝ። አቤቱ ስምህን አመሰግን ዘንድ ነፍሴን ከወህኒ አውጣት። ዋጋዬን እስክትሰጠኝ ድረስ ጻድቃን እኔን ይጠብቃሉ። መዝሙር 142 አቤቱ ጸሎቴን ስማ፣ በእውነት ልመናዬን አድምጥ። በጽድቅህ መልስልኝ። ሕያው ሁሉ በፊትህ ጻድቅ አይደለምና። ከባሪያህ ጋር ወደ ፍርድ አትግባ። ጠላትስ ነፍሴን አሳዷታል፣ ሕይወቴንም በምድር ውስጥ አጎስቅሏታል። ቀድሞ እንደሞተ ሰው በጨለማ ኑሮኛል። ነፍሴ በውስጤ ያለቀችብኝ፣ ልቤም በውስጤ ደነገጠብኝ። የቀድሞውን ዘመን አሰበው፣ ሥራህን ሁሉ አሰላሰልኩ። የእጅህን ሥራ ተመለከተው፣ እጆቼን ወደ አንተ ዘረጋሁ። ነፍሴ እንደ ምድር ወደ አንተን ተጠማች። አቤቱ ፈጥነህ ስማኝ። ነፍሴ ያልቃለችና ፊትህን ከኔ አትመልስ። ወደ ጉድጓድ እንደሚወርድ ያልሁን፣ አንተን ታምኛለሁና። በማለዳ ምሕረትን አሰማኝ። አቤቱ ነፍሴን ወደ አንተ አንስቻለሁና የምሄድበትን መንገድ ያስታውቀኝ። አቤቱ ወደ አንተ ተማጽኛለሁና ከጠላቶች አድነኝ። አንተ አምላኬ ነህና ፈቃድህን ለማድረግ አስተምረኝ። ቅዱስ መንፈስም በጽድቅ ምድር ይምራኝ። አቤቱ ስለ ስምህ ሕያው አድርገኝ። በጽድቅህ ነፍሴን ከመከራ አውጣት። በምሕረትህ ጠላቶችን ደምስሳቸው። እኔ ባሪያህ ነኝና ነፍሴን የሚያስጨንቋትን ሁሉ አጥፋቸው። መዝሙር 143 እግዚአብሔር አምላኬ ይባረክ። ለእጆቼ ሰልፍን ለጠላቶቼ ዘመቻን የሚያስተምር መሐሪዬና መሸሸጊያዬ፣ መጠጊያዬና መድኃኒቴ፣ ረዳቴና መታመኛዬ፣ ሕዝቤንም ከኔ በታች የሚያስገዛልኝ። አቤቱ እርሱን ታውቅ ዘንድ ሰው ምንድን ነው? ታስብለት ዘንድ የሰው ልጅ ምንድን ነው? ሰው ከንቱ ነገር ይመስላል፣ ዘመኑ እንደ ጥላ ያልፋል። አቤቱ ሰማዮቹ ዝቅ ዝቅ አድርጋቸው፣ ውረዱ፣ ተራራዎችንም ዳሳቸው ይድሱ። መብረቆችን ብልጭ አድርጋቸው፣ በተናቸውም። ፈላጺዎችስ ላካቸው፣ አስደንግጣቸውም። እጅህን ከአርያ አምላክ አድነኝም ከብዙ ውኃዎች። አፋቸው ምናምን ከሚናገር፣ ቀኛቸው የሐሰት ቀኝ ከሆነ ከባዕድ ልጆች እጅ አስጥለኝ። አቤቱ አዲስ ቅኔ እቀኝልሃለሁ፣ 10 አውታር ባለው በበገና እዘምርልሃለሁ። ለነገሥታት መድኃኒትን የሚሰጥ ባሪያውን ዳዊትን ከክፉ ሰይፍ የሚያድነው እርሱ ነው። አድነኝ አፋቸው ምናምን ከሚናገር፣ ቀኛቸው የሐሰት ቀኝ ከሆነ ከባዕድ ልጆች እጅ አስጥለኝ። ልጆቻቸው በጎልማስነታቸው እንደ አዲስ አትክልት የሆኑ፣ ሴቶች ልጆቻቸው እንደ እልፍኝ ያማሩ ያጌጡ፣ ዕቃ ቤቶቻቸው የተሞሉ በየአይነቱ ዕቃ የሚሰጡ፣ በጎቻቸው ብዙ የሚወልዱ በማሰማሪያዎች የሚበዙ፣ ላሞቻቸው የሚሰቡ ቅጥራቸው መፍረሻና መውጫ የሌለው፣ በአደባባዮቻቸው ዋይታ የሌለ፣ እንደዚህ የሚሆን ሕዝብ የተመሰገነ ነው። እግዚአብሔር አምላኩ የሆነ ሕዝብ ምስጉን ነው። መዝሙር 144 አምላኬ ንጉሴ ሆይ ከፍ ከፍ አደርግሃለሁ። ስምህን ለዘላለም ዓለም እባርካለሁ። በየቀኑ ሁሉ ባርክሃለሁ። ስምህን ለዘላለም ዓለም አመሰግናለሁ። እግዚአብሔር ታላቅ ነው፣ እጅግም የተመሰገነ ነው። ለታላቅነቱ ፍጻሜ የለውም።
ትውልድ ስራህን ያመሰግናሉ፣ ኃይልህንም ያወራሉ። የቅድስናህን ግርማ ክብር ይናገራሉ፣ ታምራትህን ይናገራሉ። የግርማህ ኃይል ይናገራሉ፣ ታላቅነትህንም ይናገራሉ። ብርታትህን ይናገራሉ፣ የቸርነትህን ብዛት መታሰብ ያወጣሉ፣ በጽድቅ ሐሴትን ያደርጋሉ። እግዚአብሔር ሩህሩህና መሐሪ ነው፣ ከቁጣ የራቀ ምሕረቱ ብዙ ነው። እግዚአብሔር ለሚታገሱት ቸር ነው፣ ምሕረቱም በስራው ሁሉ ላይ ነው። አቤቱ ስራ ሁሉ ያመሰግኑሃል፣ ቅዱሳንህም ይባርኩሃል። የመንግሥትህ ክብር ይናገራሉ፣ ኃይልህንም ይናገራሉ። ለሰው ልጆች ኃይልህን የመንግሥትህንም ግርማ ክብር ያስታውቁ ዘንድ መንግሥትህ የዘላለም መንግሥት ናት፣ ግዛትህ ለልጅ ልጅ ነው። እግዚአብሔር በቃሎቹ የታመነ ነው፣ በሥራው ሁሉ ጻድቅ ነው። እግዚአብሔር የተፍገመገሙትን ሁሉ ይደግፋቸዋል፣ የወደቁትንም ያነሳቸዋል። የሁሉ ዓይን አንተን ተስፋ ያደርጋል፣ አንተም ምግባቸውን በየጊዜው ትሰጣቸዋለህ። አንተ እጅህን ትከፍታለህ፣ ሕይወት ላለውም ሁሉ መልካም ታጠግባለህ። እግዚአብሔር በመንገዱ ሁሉ ጻድቅ ነው፣ በሥራው ሁሉ ቸር ነው። እግዚአብሔር ለሚጠሩት ሁሉ በእውነት ለሚጠሩት ሁሉ ቅርብ ነው። ለሚፈሩት ምኞታቸውን ያደርጋል፣ ልመናቸውን ይሰማል ያድናቸዋልም። እግዚአብሔር የሚወዱትን ሁሉ ይጠብቃል፣ ኃጢአተኛዎችን ሁሉ ያጠፋል። አፌ እግዚአብሔርን ምስጋና ይናገራል፣ ሥጋም ሁሉ ለዘላለም ዓለም የተቀደሰውን ስሙን ይባርክ። መዝሙር 145 ሃሌሉያ። ነፍሴ ሆይ እግዚአብሔርን አመስግኚ፣ በሕይወቴ እግዚአብሔርን አመሰግናለሁ። በምኖርበት ዘመን ሁሉ ለአምላኬ ዘምራለሁ። ማዳን በማይችሉ በሰዎች ልጆችና በአለቃዎች አትታመኑ። ነፍሱ ትወጣለች፣ ወደ መሬቱ ይመለሳል። ያን ጊዜ ምክሩ ሁሉ ይጠፋል። የያዕቆብ አምላክ ረዳቱ የሆነ ተስፋውን በአምላኩ በእግዚአብሔር የሆነ ሰው ምስጉን ነው። እርሱም ሰማይና ምድር ባሕርንም በእነርሱ ያለውን ሁሉ የፈጠረ፣ እውነትን ለዘላለም የሚጠብቅ፣ ለተበደሉት የሚፈርድ፣ ለተራቡ ምግብን የሚሰጥ ነው። እግዚአብሔር የታሰሩትን ይፈታል፣ እግዚአብሔር የወደቁትን ያነሳል። እግዚአብሔር ዕውሮች ጥበበኛዎች ያደርጋቸዋል። እግዚአብሔር ጻድቅን ይወዳል፣ እግዚአብሔር ስደተኛዎችን ይጠብቃል። ድሃ አደጎችና ባልቴቶችን ይቀበላል፣ የኃጢአተኛዎችን መንገድ ያጠፋል። እግዚአብሔር ለዘላለም ይነግሣል። ጽዮን ሆይ አምላክ ለልጅ ልጅ ነው። ሃሌሉያ። መዝሙር 146 እግዚአብሔርን አመስግኑ፣ መዝሙር መልካም ነውና፣ ለአምላካችን ምስጋና ያማረ ነው። እግዚአብሔር ኢየሩሳሌምን ይሠራል፣ ከእስራኤልም የተበተኑትን ይሰበስባል። ልባቸውን የቆሰሉትን ይፈውሳል፣ ሕማማቸውንም ይጠግናል። የከዋክብት ብዛት ይቆጥራል፣ ሁሉንም በየስማቸው ይጠራቸዋል። ጌታችን ታላቅ ነው፣ ኃይሉም ታላቅ ነው፣ ለጥበቡ ቁጥር የለውም። እግዚአብሔር የዋሃን ያነሳል፣ ኃጢአተኞችን ግን እስከ ምድር ድረስ ያዋርዳል። ለእግዚአብሔር በምስጋና ዘምሩ፣ ለአምላካችን በመሰንቆ ዘምሩ። ሰማዩን በደመናት ይሸፍናል፣ ለምድር ዝናብ ያዘጋጃል፣ ሳርም በተራራዎች ላይ ያበቅላል። ለምለሙን ለሰው ልጆች ጥቅም ለሚጠሩት ለቁራዎች ጫጩቶችን፣ ለእንስሳዎች ምግባቸውን ይሰጣል። የፈረስን ኃይል አይወድም፣ በሰውም ጭን አይደሰትም። እግዚአብሔር በሚፈሩት በምሕረቱ በሚታመኑት ይደሰታል። መዝሙር 147 ኢየሩሳሌም ሆይ እግዚአብሔርን አመስግኚ፣ ጽዮን ሆይ ለአምላክሽ እልል በይ። የደጆችሽን መወርወሪያ አጽንቷልና፣ ልጅሽንም በውስጥሽ ባርኳልና። በወሰንሽም ሰላምን አደረገ፣ የስንዴንም ሰብ አጠገበሽ። ነገሩን ወደ ምድር ይሰዳል፣ ቃሉም እጅግ ፈጥኖ ይሮጣል። አመዳዩን ባዘቶ ይሰጣል፣ ጉሙን እንዳመድ ይበትነዋል፣ በረዶውን እንደ ፍራፍሬ ያወርዳል።
በበረዶውስ ፊት ማን ይቆማል? ቃሉን ልኮ ያቀልጠዋል። ነፋሱን ያነፍሳል፣ ውሃዎችን ያፈሳል። ቃሉን ለያዕቆብ ሥርዓቱንና ፍርዱን ለእስራኤል ይናገራል። ለሌላዎች አሕዛብ ሁሉ እንዲህ አላደረገም፣ ፍርዱንም አልሰጣቸውም። ሃሌሉያ። መዝሙር 148 ሃሌሉያ። እግዚአብሔርን ከሰማያት አመስግኑት፣ በአርያም አመስግኑት። መላእክት ሁሉ አመስግኑት፣ ሰራዊቱ ሁሉ አመስግኑት። ፀሐይና ጨረቃ አመሰገኑት፣ ከዋክብትና ብርሃን ሁሉ አመሰገኑት። ሰማየ ሰማያት አመሰገኑት፣ የሰማያት በላይም ውኃ። እሱ ብሏልና ሆኖም፣ እርሱም አዟልና ተፈጠሩም። የእግዚአብሔር ስም ያመሰግኑታል። ለዘላለም ዓለም አቆማቸው፣ ትእዛዝን ሰጠ አያልፍም። እባቦች ጥልቆችም ሁሉ እግዚአብሔርን ከምድር አመሰገኑት። እሳትና በረዶ፣ አመዳይና ውርጭ፣ ቃሉን የሚያደርግ አውሎ ነፋስም፣ ተራራዎች፣ ኮረብታዎች ሁሉ፣ የሚያፈራም ዛፍ ዝግባ ሁሉ፣ አራዊት፣ እንስሳ ሁሉ፣ ተንቀሳቃሾችም፣ የሚበሩ ወፎች፣ የምድር ነገሥታት፣ አሕዛብ ሁሉ፣ አለቃዎች፣ የምድር ፈራጆች ሁሉ፣ ጎልማሶችና ቆነጃጅቶች፣ ሽማግሌዎችና ልጆች የእግዚአብሔር ስም ያመስግኑ። ስሙ ብቻውን ከፍ ከፍ ብሏልና፣ ምስጋናውን በሰማይ በምድር ላይ ነው። የሕዝቡንም ቀንድ ከፍ ከፍ ያደርጋል። የቅዱሳኑን ሁሉ ምስጋና ወደ እርሱ ለቀረበ ለእስራኤል ልጆች ሕዝብ ከፍ ከፍ ያደርጋል። ሃሌሉያ። መዝሙር 149 ሃሌሉያ። ለእግዚአብሔር አዲሱን ቅኔ የተቀኙለት፣ ምስጋናው በቅዱሳኑ ጉባኤ ነው። እስራኤል በፈጠረው ደስ ይበለው፣ የጽዮን ልጆች በንጉሣቸው ሐሴት ያድርጉ። ስሙን በዙፋን ያመስግኑ፣ በከበሮና በመሰንቆ ዘምሩለት። እግዚአብሔር በሕዝቡ ተደስቷልና፣ የዋሃንንም በማዳኑ ከፍ ከፍ ያደርጋልና። ቅዱሳን በክብር ይመካሉ፣ በምንጣፋቸው ላይ ሐሴት ያደርጋሉ። የእግዚአብሔር ምስጋና በጉሮሯቸው ነው፣ ሁለት አፍ ያለውም ሰይፍ በእጃቸው ነው። በአሕዛብ ላይ በቀልን፣ በሰዎች መካከል ቅጣትን ያደርጉ ዘንድ፣ ንጉሶቻቸውን በሰንሰለት አለቃዎቻቸውን በእግር ብረት ያስሩ ዘንድ፣ የተጻፈውን ፍርድ ያደርጉባቸው ዘንድ ለቅዱሳን ሁሉ ይህች ክብር ናት። ሃሌሉያ። መዝሙር 150 ሃሌሉያ። እግዚአብሔርን በመቅደሱ አመስግኑት፣ በኃይሉ ጠፈር አመስግኑት፣ በችሎቱ አመስግኑት፣ በታላቅነቱ ብዛት አመስግኑት። በመለከት ድምፅ አመስግኑት፣ በበገናና በመሰንቆ አመስግኑት፣ በከበሮና በዘፈን አመስግኑት፣ በአውታርና በእምቢልታ አመስግኑት። ድምፁ መልካም በሆነ ጽናጽን አመስግኑት፣ እልልታ ባለው ጽናጽን አመስግኑት። እስትንፋስ ያለው ሁሉ እግዚአብሔርን ያመስግን። ሃሌሉያ